ቱርክ እንደውም የባህር ኃይሏ መርከብ አስጠግታለች ወደ ሶማሊያ ሚል ዜና ይቻላል። እነዚህ ደግሞ የኛ ጉዳይ ሳይሆን ጉዳያቸው በዛው በገልፍ ሀገራት ማለት በባህረ ሰላጤው መካከል ሀገራት መካከል ባለ ቅራኔ ባለ አሰላለፍ የተለያየ አሰላለፍ ምክንያት የሚቃወሙ ደግሞ አሉ። እነዚህ በተቃራኒ ናቸው። ሁለት ጠቅላይ ሚኒስትሩ እንደዚህ አይነት ልምድ አላቸው። ምን አይነት ልምድ መሰለ? ከኤርትራ ጋር ታረቁ ከተባሉ በኋላ ምናምን ሰው ሲል እንደውም ተናደዱ አይነት እርምጃ ይወስዳል። ግብጽ ጋር የተጠበቀ ነው። በማንኛውም ሁኔታ ቀይ ባህርና ህዳሴው ግድብ ላይ ያንን ተቆጣጠርን ማለት ለግብጽ ትልቅ ለረጅም ዘመናት ስትሰራበት የነበረው ጉዳይ ፈረሰ ማለት ነው። ጠቅላይ ሚኒስትሩ ወርቅነህ ገበየሁና ሙሳ ፋኪ ወንጪ ጋብዘው ሲተቃቀፉ አይታል። እልህ ነው። እልህ ማለት ለምንድን ነው ከኔ ጋር ናቸው የሚል ማሳያ ነው። አክብሮታዊ ሰላምታችን በእያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንዳፍታ ቤተሰቦች፣ ከአንዳፍታ ወደ እናንተ የሚደርሰው የአንዳፍታ ትንታኔ ዝግጅታችን እንሆ ተጀምሯል። እንደተለመደው አማር መኮንንና ዘሩባቤል አለማየሁ በወቅታዊ ቀጠናዊና ሀገራዊ ጉዳዮች ላይ ቆይታ የምናደርግ ነው የሚሆነው። የኢትዮጵያና የሶማሊያ ፍጥጫ እጅጉን ተካሯል። ኢጋድ፣ የአፍሪካ ህብረት፣ አሜሪካ ጉዳዩ እጅግ አሳስቧቸዋል። የአፍሪካ ህብረትም በኦሉሴጉን ኦባሳንጆ የተመራ ልዑክ የኢትዮጵያና የሶማሊያን ውጥረት እንዲያረግብ ተልእኮ ሰጥቷል። የአሜሪካ መልእክተኛው አምባሳደር ማይክ ሀመርም በነገው ዕለት ምናልባትም ከነገ በስቲያ አዲስ አበባ እንደሚገቡና ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር እንደሚወያዩ ይጠበቃል። የሶማሊያ አክቲቪስቶች፣ ፖለቲከኞች፣ ጋዜጠኞችና ባለስልጣናት አሁንም በኢትዮጵያ ላይ ከባድ ዘመቻና ዛቻን እየሰነዘሩ ይገኛሉ። ከሶማሊያ የሚለቀቁ የተለያዩ ተንቀሳቃሽ ምስሎች እንደሚያስረዱት ከሆነ እንግዲህ በኢትዮጵያ ላይ እንግዲህ የጦርነት ድቤ እየመቱ ነው ልንል የምንችልበት አጋጣሚ ነው ያለው። እንግዲህ በተለያዩ ባለስልጣናትም ከዚህ ቀደም የተናገሩት ንግግሮች ዋቢ አድርገን ዘግበን ነበር። እኛም በኢትዮጵያና በሶማሊያ መካከል ያለው ውጥረት እጅግ ተባብሷል። የአረብ ሊግም ሶማሊያን ደግፎ እንደዚሁም ደግሞ ግብጽ በአረብ ሊግ የግብጽ ተወካይ የሆኑት የውጭ ጉዳይ ሚኒስቴራቸው ሳሚ ሽኩሪም በግልጽ ኢትዮጵያ ቀጠናውን እያወከች ነው ሲሉ ተደምጧል። ይህን ተከትሎ ኢትዮጵያ ምላሽ ሰጥታለች። የአረብ ሊግን መግለጫ እቃወማለሁ ብላለች። ነገሩ ወዴት እያመራ ነው የሚለውን እንቃኛለን። አብራችሁን ቆዩ። አሚጎ እንኳን ደህና መጣ። እንኳን ደህና ቆየኝ። ከ15 ቀን በፊት ኢትዮጵያና ሶማሌላንድ የመግባቢያ ስምምነቱን ሲፈራረሙ እንግዲህ ያኔ ከአራት ኪሎ የተሰማው ግራጋቢ ብስራት እንግዲህ በቀጠናው ከባድ ግለትና ትኩሳት ነው እየፈጠረው። ከዛ በኋላ ብዙ አዳዲስ ሁነቶች አሉ። የሶማሊያ ምላሽ ግን እጅግ ያልተጠበቀ ነው። ይታወቃል ሶማሊያ የሶማሌላንድ ጉዳይ ሲነሳ ምን ያህል ሪያክት እንደምታደርግ ቢታወቅም፣ ይህን ያህል ግን በዚህ ልክ ኢትዮጵያ ላይ እንዲህ አይነት ዛቻና ዘመቻ ትከፍታለች፣ ትጀምራለች ተብሎ የሚጠበቅ አይደለም የሚሉ አስተያየቶች አሉ። ይህን ተከትሎ እንግዲህ ጀነራል አበባው ታደሰም እንዳሉት የኢትዮጵያ ጠላቶች በአንድ እየተሰባሰቡ ነው የሚል ነገር በትናንትናው ዕለት ተናግረዋል። ምናልባት ኤርትራ፣ ግብጽና ሶማሊያን ለመጥቀስ ይሆናል የሚሉ አስተያየቶች በርክተዋል። የአረብ ሊግ ትናንት ተሰበስቦ ነበር፣ መክሮ ነበር፣ ኢትዮጵያን ወንጅሏል። ምንድን ነው ኢትዮጵያን የወነጀለበት? አንዱ ቀጠናውን እያወከች ነው ያን ቀጠና እና የሶማሊያ መንግስት በተመድ ለሚያደርገው የትኛውን አይነት እንቅስቃሴ ሙሉ ድጋፍ እንሰጣለን ብሏል። አልጄሪያ ግን ተቃውማለች። በዚህ አጋጣሚ ማይክ ሀመርም ከሰሞኑ ወደ አዲስ አበባ ይመጣሉ። የአፍሪካ ህብረትም ኦሉሴጉን ኦባሳንጆን ለውጥረቱ እንዲያደርጉ መሾሙ ተሰምቷል። እና ነገሩ ወዴት እያመራ ነው? ከአረብ ሊግ መግለጫ እንጀምር አሚጎ። የአረብ ሊግ መግለጫ እንዲታየው የኢትዮጵያንስ ምላሽ የምክትል የውጭ ጉዳይ ሚኒስትር ዴኤታው ዶክተር ምስጋኑ አረጋ የሰጡትንስ ምላሽ እንዴት አየው? የአረብ ሊግ መግለጫ የእስላሚክ ኦርጋናይዜሽንስ የሚባሉት የእስልምና ማህበራት ባለፈው ጊዜ ድርጅቶች ያወጡት አይነት እንደሚሆን የሚጠበቅ ነው። ግን ያ ማለት አሁን አረብ ሊግ ላይ ያሉ ሀገራት በአንድ ልብ የተሰለፉ ናቸው ማለት አይደለም። የአልጄሪያ ምላሽ እንዳልከው ዳይቨርጀንስ እዛ ውስጥ በተቃራኒ አካሄድ እንዳለ የሚያሳይ ነው። የዩኤኢ እዛ ውስጥ ድምጿን አላሰማችም። አብራ የውጭ ጉዳይ ሚኒስትር ያወጣውን መግለጫ እያየሁ ነበር። የራሳቸው የዩኤኢ ዌብሳይት ላይ የውጭ ጉዳይ ሚኒስትሩ ላይ የሶማሊያን
ሉዓላዊ አንድነት ግዛታዊ አንድነት እንደምታከብር ምናምን ተናግራለች። አሁን መግለጫዎችን ሁሉ ማየት ያለብን በምን አይነት መልኩ መሰለ ሪሊ በትክክለኛ ከኢትዮጵያ ጋር ችግር ያለባቸው አገራት አሉ። እንደ ግብጽ በጂኦፖለቲካ ጨዋታ የኃይል ሚዛን ላይ ኢትዮጵያ በልጣ እንዳትገኝ የሚፈልጉ አገራት አሉ። አንድ እንደ ግብጽ አይነት ግልጽ የሆነ አቋም ያላቸው። ሁለተኛ ከኢትዮጵያ ጋር ሳይሆን ችግሩ ያሰላለፍ ደግሞ ችግር ያለባቸው አገራት አሉ። ለምን ኢትዮጵያና ዩኤኢ ተሰልፈዋል ብሎ የሚያስቡ ሀገራት በተለይ ሳውዲ አረቢያ፣ በተለይ ቱርክ እንዳውም የባህር ኃይሏ መርከብ አስጠግታለች ወደ ሶማሊያ የሚልም ዜና ይቻላል። እነዚህ ደግሞ የእኛ ጉዳይ ሳይሆን ጉዳያቸው እዛው በገልፍ ሀገራት ማለት በባህረ ሰላጤው መካከል ሀገራት መካከል ባለ ቅራኔ ባለ አሰላለፍ የተለያየ አሰላለፍ ምክንያት የሚቃወሙ ደግሞ አሉ። እነዚህ በተቃራኒ ናቸው። ሁለት ሶስተኛ ለአፍ ብቻ የሚናገሩ ደግሞ አሉ። ዝም ብሎ ያሰላለፍ ሳይሆን ይደግፉታል ነገር እየሆን ግን ያንን አለመናገራቸው ወደፊት ለሚመጣ ወይም የሚሸረው ነገር ቻርተር ምናምን ለምሳሌ ኤዩ አይደለም ኤዩ ያስቀመጠው ቻርተር አለ። ቻርተሩን ተቃርኖ መግለጫ ሊያወጣ አይችልም። ሲምፕሊ የራሱን ቻርተር ተቃርኖ ተቃራኒ መግለጫ ሊያወጣ አይችልም። ስለዚህ በአፉ ሊናገር ይችላል። ኢጋድ እንዲሁ አባል ሀገራቱን እንዳያስከፋ ይፈልጋል፣ ግን ብዙ ሀገራት ሊመቻቸው ይችላል ጂሉ። እነዚህ ደግሞ ከላይ የሚናገሩ በውስጣቸው ግን ለምሳሌ ብሪቴን የእንግሊዝ መንግስት የሚያወጣው መግለጫ በእኔ እምነት ለአፍ ብቻ እንጂ ይደግፈዋል፣ ሶማሊላንድ አገር እንድትሆን ይደግፋል፣ ዲሉንም ይደግፈዋል። ምክንያቱም የአሜሪካም በእኔ ሳቢ በኋላ የአሜሪካን ነው ያለን የእንግሊዝም ኢንተረስት ያለበት ይመስለኛል ከጀርባው። በተለይ አሁን ሁቲ ጋር ካለው ጦርነት ጋር የቀይ ባህር መግቢያን ከመቆጣጠር ጋር ከኤርትራ ጋር ካለ ቅራኔ ጋር ሶማሊያ ደግሞ ፌልድ ስቴት ነች፣ ባለፈው ጊዜ ቀውስ ውስጥ ያለ ሀገር ነው፣ የወደቀ ሀገር ነው። ስለዚህ በላይ በኩል ጅቡቲ ነች፣ ትንሽ ነች። ከዛ በኋላ ኤርትራ አስቸጋሪ ሀገር ነች። ቀጥሎ ሱዳን ነው፣ ጦርነት ውስጥ ነው። በታች በኩል ሶማሊያ ነው። ስቴብል ሆና የተገኘችው ሀገር ሶማሊላንድ ነች። ስለዚህ በዛ በኩል በኢትዮጵያ በኩል አድርገው ወደብ ከያዙ በኋላ ከዛ ሆነው የጸጥታ ስራ ለመስራት የሚፈልጉ ይመስለኛል እንግሊዝም አሜሪካ። ምክንያቱም ጅቡቲ ላይ አላቸው አሜሪካኖቹ፣ ከጅቡቲ ሌላ ደግሞ ስለሚፈልጉ ማለት ነው። ስለዚህ የአረብ መግለጫ የአረብ ሀገራት ብትለኝ ሙሉ ለሙሉ እንደ መስማማት ብለው አውጥተዋል። የተስማሙበት ባይዘወይ የሶማሌ መንግስት ጉዳዩን ወደ ዓለም አቀፉ ፍርድ ቤት የወንጀለኞች ፍርድ ቤት እንዲወስደው ስምምነታቸውን ገልጿል። ባለፈው ጊዜ ስለ የነበረው እሱ ነው። ለምንድን ነው ዛቻ ምናምን የሚያደርጉት? በህግ የሚያዋጣ ከሆነ በህግ ማየት ነው። ሶማሌላንድም የራሷን ታቅርብ። እንደ ሀገር እንዴት መሬት ላይ ያለው እውነታ ዲፋክቶ የምንለው መሬት ላይ ያለው ሁኔታ ምን እንደሚመስል ደጁር የሚባል ደግሞ አለ፣ ህግ ደግሞ የሚያየው አለ። እሱን ይታያል። እዛ ላይ ግብጽ ያንጸባረቀችው አቋም ግን ትንሽ መረር ያለ ይመስላል። ቅድም ያልኩ የተጠበቀ ነው፣ እሱ የግብጽ ጋር የተጠበቀ ነው። በማንኛውም ሁኔታ ቀይ ባህርና ህዳሴው ግድብ ላይ ያንን ከተቆጣጠርን ማለት ለግብጽ ትልቅ ለረጅም ዘመናት ስትሰራበት የነበረውን ጉዳይ ፈረሰ ማለት ነው። ወይም የጂኦፖለቲክሱን ኃይል ሚዛኑን ወደ ኢትዮጵያ ያመጣል። ለምንድን ነው ብትለኝ ከላይ በኩል ቀይ ባህርን የተቆጣጠረችው ግብጽ ናት በስዊዝ ካናል ምክንያት። አንድ ሁለተኛ ኢትዮጵያ ጥግ ላይ ካልወጣች በስተቀር ሌሎቹ አገራት በሙሉ ቀይ ባህርን የያዙት የአረብ ሀገራት ናቸው፣ እስከ የመን እስከ ጅቡቲ። ኢትዮጵያ ከገባችበት ያው ኤርትራ ነች ትንሽ መለስ ያለች እንትን፣ ኤርትራም ኦብዘርቨር ነች እዛ ውስጥ። ኤርትራ ከገባችበት የአረብ እንትን አባል አይደለችም። አንድ ለአረብ በሚባለው ዴፊኒሽናቸው በእነሱ ዴፊኒሽን ውስጥ አትገኝበትም። ስለዚህ በቋንቋ ምናምን ዲፊኒሽን ይሰጣሉ ወይ ፖለቲካ ቋንቋው እንትን ነው ወይ ለምሳሌ ኦፊሻል ላንጉጅ ነው ወይ እዛ ሀገር ውስጥ የሚለው ዋና እንትን ነው አረብኛ። እኛ ጋር ደግሞ አረብኛ አይደለም። ስለዚህ የዘር ግንዱን ተወውና ማለት ነው በቋንቋ ስለሚሆን እኛ ስለሌለንበት እዛ አካባቢ እንድንገኝ አይፈልጉም። የአረብ ብቻ አረባይዜሽን ኦፍ ዘ ሬድ ሲ ነው የሚባለው፣ አረቦች ብቻ እንዲቆጣጠሩ ነው የሚፈልጉት። ለዛ ነው የተገንጣይ
ቡድኖችን ብዙ ጊዜ ሲረዱ የነበሩት ኢትዮጵያ ወደ ውስጥ ለማሸማቀቅ ወደ ውስጥ እንድትገባ ኢንተርላንድ ወደ ውስጥ እንድትገባ ለማድረግ ማለት ነው። ስለዚህ የግብጽ የሚጠበቅ ነው እና ሳውዲ አረቢያ የሚያወጡት መግለጫውን ከኢትዮጵያ ጋር ያላቸው የንግድ ግንኙነት ምናን ይበልጣል ከኢትዮጵያ ጋር ያላቸው 120 ሚሊዮን ህዝብ ነው አርሰው የሳውዲ አረቢያ በተለይ ከ2008 የፋይናንሻል ክራይሲስ ከተነሳ በኋላ 2010 ላይ የዓለም ባንክ ሪፖርት ካወጣ በኋላ አፍሪካ ውስጥ ሰፊ የሆነ አንዩቲላይዝድ የሆነ የጥቅም ላይ ያልዋለ ሰፊ ለም መሬት አለ የሚል መግለጫ ካወጣ በኋላ በሙሉ ተረባርበው እነዚህ አረብ ሀገራት ውሃቸው በጣም ሩቅ ስለሆነ ወደ ውስጥ የግራውንድ ወተራቸው የአረብ ሀገራት በሙሉ መግዛት ይጀምራል ይሄ ኢንቨስት ማድረግ ጀምሯል እዚህ ያመረቱ ምን ሊያረጉ ለህዝባቸው ሊያቀርቡ ዩኤኢ ኢንተረስት አላት ሱዳን ላይ እንደሚዋጉበት ምክንያት እሱ ነው ሳውዲ አረቢያ ምን ኢንተረስት አላት እኛ ሀገር ሳውዲ አረቢያ ኢንቨስትመንት አላት ሳውዲ ስታር የሚባለው እንደውም ያላሙዲን ትንሽ ነው ከዛ ውስጥ ብዙዎቹ ኢንቨስተሮች ከሳውዲ ናቸው እንደዛ አይነት ከዛ ከኛ ደግሞ የሚወስዱት ያትክልት የፍራፍሬ ምናምን ደግሞ ምርት አለ ከኛ ጋር ከሚገበያዩት ከሶማሌ በጣም ነው የሚበልጥባቸው የኛ ገበያውም ሰፊ ነው ለነሱ ኢንቨስትመንት ወደፊትም ወደ ቢኖረን ከኛ ጋር ለመገናኘት ሰፊ ነው ስለዚህ የነ ሳውዲ መግለጫ አላማው ከኢትዮጵያና ሶማሌ የመምረጥ ጉዳይ ሳይሆን ቀይ ባህር ላይ ደህንነቱን ቀይ ባህር ላይ ማን ይቆጣጠረው እኔ ወይስ ዩኤኢ ዩኤኢ ከኢትዮጵያ ጋር የተሰለፈች እኔ ደግሞ የሬድ ሲ ፎረም መስርቻለሁ ኢንክሉዲንግ ሶማሌ ስለዚህ ምንድነው ይህ ከዚህ አንጻር ነው የሚያዩት እንጂ ቀጥታ አይደለም ከሌላው ሬድ ሲ ፎረም ጋር የሚያያዝ ነገር ነው አዎ የአልጄሪያ እንዳልኩት የዩኤኢ ደግሞ ሌላ ነው የዩኤኢ እና አልጄሪያ ድጋፍ አላቸው ለዚህ አንደኛ ዩኤኢ አልጄሪያ ባይ ዘ ወይ ከግብጽ ጋር ባላትም ተቃርኑ ሁለተኛ ዩኤኢም ከግብጽ ጋር ባላት ተቃርኑ አንድ ላይ የተሰለፉ ናቸው ከአልጄሪያ ጋር ስለዚህ ድጋፋቸውን የሚሰጡት በአሰላለፍ ምክንያት ነው እዛ ጋር ስለዚህ የአረብ ሊጉ እንትን ይሄ ነው ግን ወይ ኢንተርናሽናል ኮርት ክሪሚናል ኮርት ወደ ዓለም አቀፉ የወንጀለኞች ፍርድ ቤት ተወሰደው ነው የሚሉት ምትወሰደው ይመስለኛል ሶማሊያ ያስኬዳት ይችላል እሱ ለብቻ ራሱን በቻለን ወይ በቻለን ነው ለመሰለም እናየው ከ1960 ጀምሮ አሜሪካ መግለጫው ላይ እንደዛ ነው ተለው በተደጋጋሚ 1960 ላይ ከቅኝ ግዛት ነጻ ሲወጡ 5 ቀን ነጻ ሆኑና ሶማሊላንዶች ለአምስት ቀን ብቻ ራሳቸውን ችለዋል ከአምስት ቀን በኋላ በፈቃደኝነት ነው ከዛችኛው ከኢጣሊያ ሶማሊላንድ አሁን ዋናው ሶማሌ ሶማሊላንድ ብሪቲሽ ሶማሊላንድ የምትባለው ጣሊያን ያዘቻት ጣሊያ ሶማሊላንድ ደቡቡ ሁለቱ በፈቃደኝነት ነው እንቀላቀል ያሉት ያንን በማንኛውም ሰዓት ማንሳት ይችላልው ነው የምትለው ሶማሊላንድ የህግ ሰፊ ሀተታ ያስፈልጋል በሶማሊያን በኩል የሚቀርበው በሶማሊላንድ በኩል ከዛ የኤዩ ቻርተርን ማየት አለብን ስለዚህ ራሱን የቻለ ኤዩ ቻርተር ደግሞ ምን ይላል ከቅኝ ግዛት የወጣ ሀገር የሚለው ሰፊ ያሳየናል ግን አሁን ልትሄድበት ትችላለች ያላት አማራጭ እሱን በነገራችን ላይ ጦርነት መክፈት አይደለም አዎ አዋጭም አይደለም እንዳልከው ፌል ስቴትም ስለሆነች ይሄን ያለ ለጦርነት ራሷን እንትን ምትል አይመስልም አልሻባብን መቋቋም አቅቷት የሌለ እኮ ያገ የጦር እኮ የለም ዩጋንዳ አለ የአፍሪካ ቀንድ አሁን ትራንዚሽናል ሚሊተሪ ካውንስል ትራንዚሽናል ሚሊተሪ የሚባለው ከመረከቡ በፊት ሁሉም አገራት አዋጥተው ነው እንኳን አልሻባብን ሲዋጋ የነበረ የሶማሊያን ቪላ ሶማሊያ ቤተ መንግስቱን ሲጠብቁ የነበሩ ዩጋንዳ ኢትዮጵያ እዛው ሞቃዲሾን ሲጠብቁ የነበሩ ሌላውን አካባቢ በሙሉ እና በጦርነት መዛቱን ይዛቱ ግን የሚያዋጣ ነገር አለ ግን ረብሻ ሊያስከትሉ ይችላል ጦርነት ፉል የሆነ ጦርነት ነው እንጂ እንትን የሚለኝ የሽብርተኝነት ረብሻ አለ አይደል ያንንም እየረዳ በሶማሌ በኩል የዩጋንዳ ሊብሬሽን ፍሮንት ከተስማማ ከነሱ ጋር እንዲ ያረጉ ትንሽ ሊጨሩ ይችላል በጦርነት በኩል ግን አይሆንም ኢቭን በግብጽ ቢደገፉ ብዬ ያሰብኩት ነበር ምንድነው ሊያረጉ የሚችሉት ግብጽ ጦሯን ለምታሰልፎ ማሳራል ምትሰጣው ወይስ ሚሊተሪ ልገነባት ይችላልች እጥማ አይቻል ለምንድነው ማትችለው መሰለ ግብጽ እዛው ሶማሌ ውስጥ ያለ ኢንተረስት ብዙ ነው ቱርክ ለምሳሌ እና ኳታር ያ ሼክ መሐመድ ሐሰንን የሶማሌውን የፌደራል መንግስቱን ጦር ነው የሚያሰለጥኑት
የሚገነቡት የሚያሰለጥ ሎጂስቲክ የሚያስተጣጥቁት የፌደራል አባል የሆኑትን 7 ክልሎች ደግሞ እነ ዩኤኢ እና ሳውዲ አረቢያ ናቸው። ከግንኙነታቸው ከነሱ ጋር ነው። ስለዚህ አንድ ጦር እንኳን ለመመስረት አንድ ራሱን የቻለ የሶማሌ ጦር በጣም ረጅም ጊዜ የሚፈጅ እንደ ሀገር መቆም ያለበት እና አንድ በጣም ጥሩ ስማቸው ረሳሁት የፍሌቸር ኢንስቲትዩት የሚባል አለ አሜሪካ ውስጥ ትልቅ ዲፕሎማቶች የሚወጡበት የዛ ምሁር በጣም ጥሩ ነገር የተናገሩት ነገር አለ። ሶማሊያ የሶማሊያ ሊቃን ቅድም ያልካቸው ሰዎች የሶማሊያ ባለስልጣናት አሁን አይሰሙኝም በርግጠኝነት በአማርኛ እያወራን ስለሆነ የሚያስገርመው ነገር ለምንድን ነው ይሄን ያህል ዛቻ አንድነት ከአልሻባብ ጋር ሲዋጉ ያላሳዩት? የሚያስገርም ነው። ከአልሻባብ እስከ ዛሬ ድረስ ሌላው እየተከላከለላቸው ሌላ አፍሪካ ሀገር ነው ሲመሩ የነበሩት ኢቭን እዛ እንዲቀመጡ የተደረጉት ራሱ በሌሎች ድጋፍ ነው። ኢትዮጵያም ከፍላ ዋጋ ከፍላ ትልቅ ዋጋ ነበር ይከፍላል። አንደኛ አልሻባብ ላይ ለምንድን ነው እንዲህ አይነት ጥንካሬ ያላሳዩት የሚለው ያስገርማል። አንድ ሁለተኛ የሶማሊያ ባለስልጣን ሊቃን እዚህ ትዊተር ላይ ምናምን እንዲህ ዛቻቸውን ኢትዮጵያን ድባቅ እንመታለን ምናምን የሚለው ዛቻቸውን ሀገር ለማረጋጋት ቢያውሉት ኖሮ እስከዛሬ ድረስ ለመስማማት በከላል አንድ ሀገር ጠንከር ያለ ሶማሊያ ለመመስረት ቢያውሉት ይሄን ሁሉ ኢነርጂ ለውጥ ሊመጣ ይችል ነበርና ምን ብያለው ይሄ ሁሉ ግን የሚያጠነጥነው ሁልጊዜ ኢትዮጵያ ሲባል ስለሚተባበሩ ሌላ አይነት ተበብር የላቸው። ኢትዮጵያ እንደ ጠላት ድክስትቆጣ እኛንን ዱላውን ያቀበልናቸው ከሶማሊላንድ ጋር ስንፈራረም ዱላ ሰጠናቸው አንድ የሚያደርጋቸው ዱላ እንጂ በታሪክም እንደዛ አልደግሞም። ስላልሻባብ ስለወረው ከዚህ በፊት ጂሃድ ሲያውጅ ነው የተባበሩት ጠቅላላ ዚያድ ባሬም እንዲሁ ያስተባበረው ኢትዮጵያን ወረሬ ግሬተር ሶማሊያ የምትባለውን እፈጥራለሁ ሲል ነውና ጣላት ጠብቀው ነው ወይ መተባበር ያለባቸው ለልህ ቃሉ ነው እነን እንተምለው እስካሁን ለምንድን ነው ስቴብል የሆነች ሀገር መፍጠር ያቃታቸው? ደሞዝ መሰብሰብ ደሞዛል ገቢ መሰብሰብ ከዜጎች ያቃተው መንግስት በዩኤን ዲፔንደንት ጥገኛ ሆኖ የቆየው ይሄን እልህ ለሀገር ለመገንባት ለምን አላዋሉት? ሀገር ድስብ ለማድረግ የሚለው አስገራሚ ነውና ሰውየው ጥሩ አርገው አስቀምጠውታል። አሁን ያልኩ በትክክል እንደዛም የሚመስል ነገር አለው። የአረብ ሊግን ወቅታዊ አቋምና ቁመና ተመልክተናል። በዛውም ተያዥ እዛው የአረብ ሀገራት ያላቸውን አታይ ስለ ስምምነቱ ይዘናል። የአሜሪካ ወቅታዊ አቋምን ይመስላል የሚለው ግን የሚያነጋግር ይመስለኛል። አሜሪካ የ1960ው የሶማሊያ ግዛት እንዲከበር ትፈልጋ እንደምትፈልግ ገልጻለች። ጉዳዩ እንዳሳሰባትም ከትናንት በስቲያ ገልጻለች። ይህን ተከትሎ የኢጋድ ስብሰባ እንግዲህ ዛሬ በኡጋንዳ ካምፓላ እየተደረገ ይገኛል። ኢትዮጵያ እየተሳተፈችበት አይደለም። የሱዳኑ ፈጥኖ ደራሽ ኃይል ሄሜቲ፣ እንደዚሁም ደግሞ የሶማሊያ ተወካዮችም ሌሎችም ሀገራት ግን እና ተወካዮች እንዳሉ ይታወቃል። በዚህ ላይ አምባሳደሯን ማይክ አመርን በዛ እንዲገኙ ልካለች። ከዚያ የካምፓላው ውይይት እንዳለቀ ማይክ አመር ወደ ኢትዮጵያ እንደሚመጡ ስለ ሶማሊያና ሶማሌላንዱም ወቅታዊ አቋም ኢትዮጵያ ስላላት ስምምነቱም በርካታ ጉዳዮችን እንደሚወያዩ ተሰምቷል። የአሜሪካ ወቅታዊ አቋም ምን ነው የሚያመላክተው? እውቅናን መንፈግ ትፈልጋለች ወይ ለሶማሌላንድ የሚለው በራሱ አሜሪካ ከዛሬ በፊት በሰራ ነው ፕሮግራም ይሁን ከዛኛው በፊት ምንድን ነው ይሄ ስምምነት ልክ መድኃኒት ስትወስድ ሳይድ ኢፌክት የሚባላል ተጓዳኝ ጎጂ ውጤቶች ሊመጡ ይችላሉ እና ስምምነቱ ኤምኦዩ የተፈራረምነው ስምምነት ከሚያስከትላቸው አሉታዊ ውጤቶች መካከል ብለን ስናወራ ምን ብዬ ነበረ? የአልሻባብን ሊያጠናክረው ይችላል። የሶማሌና መንግስትና የኢትዮጵያ መቃቀር አልሻባብን ሊያጠናክረው ይችላል። አሁን አሜሪካ እያነሳችው ያለው ይሄን። አሜሪካ አጣብቂኝ ውስጥ ነው የገባችው። ቀደም እንዳልኩ ከነ እንግሊዝ ከነ ዩኤኢ ጋር ተሰልፋ እዚያ አካባቢ ፖሊስ መሆኑን ትፈልጋለች። ከኢትዮጵያ ጋር ተባብሮ መስራትን ትፈልጋለች። በምን ለምን ብትለኝ ከኤርትራ ጋር መተባበር ስለማይቻል አስቸጋሪ ስለሆነ
ይሄን እየፈለገች በሌላ በኩል ደግሞ የአልሻባብ መጠናከር የኛ ሰዎች ደግሞ አንዳንድ ጊዜ በአክቲቪስቶቻቸው በካክ አርጎም ይናገሩት አለ። አሁን ኢትዮጵያ ከምትወስዳቸው እርምጃዎች መካከል ትዊተር ላይ ሳይ ነበር ከምትወስዳቸው እርምጃዎች መካከል እዛ 17000 ምናምን ወ 15000 እና 4000 19000 አካባቢ ወታደራለ እሱን እናወጣና አልሻባብና አልሻባብ ሶማሊያ እንዲቆጣጠር ይሄ አሁን እንደዚህ አይነት ፖሊሲ ከተላሉ ማለት ከአሜሪካ ጋር ተቃራኒ ማለት ነው። ከኋላ የሚደግፉን ሀገራት በሽብርተኛ መዋጋት ምክንያት ከጎናችን የሚቀመጡ ሀገራት አሁን ገና ጥርጣሬ ራሱ ያላቸው ምን አይነት ጥርጣሬ አልሻባብ ሊጠናከር ይችላል ምክንያቱም በተወራሪነት ስሜት ሶማሊያ ተወራለች በማለት ወጣቶችን በጣም መመልመል ይጀምራል። ልክ ሁቲ የመን ያለው ሁቲ አሁን መመታት ሲጀምር ሶስተኛ ምት እንትን ጥቃት ያደረሰች ነው አሜሪካና እንግሊዝና አሜሪካ ተባብሮ በጣም ወጣቶችን እየመለመለ ቃል አቀባያቸው ሲያሳይ ነበር እንደዚህ ሲመለምሉና አልሻባብ እንደዚህ አይነት ምክንያቱም በጀመሪያም ሲቋቋም ከእስላሚክ ኮርት ወደ አልሻባብ ሲያድግ ወጣቶችን ወጣቱ ግሩፕ ነው አልሻባብ ይባላል በአንድ ጊዜ ብዙዎችን መመልመል የጀመረው ኢትዮጵያ ጣልቃ ስትገባ ነው። አሁንም ያ ኢፌክት ይመጣል ሚል ነው ስጋታቸው እና አሜሪካ ከሶማሊያና እንትና ደግሞ ከተቃረኑ አብረው ስለማይዋጉት አይደከም ሶማሊያ ቻል ስለምትል ብዙ ቦታዎችን ሊይዝ ይችላል አሁን ትኩረቷን ወደ ኢትዮጵያ ስለምታረም የኛዎቹ ደግሞ ጭራሽ ሆኖ ስበን እንወጣለን የሚል ብልጥነት ያልታየበት ፖለቲካ ይሰራሉ። ሌሎች ሀገራት ከኛ ጋር እንደቆ አልሻባብን መፋለማችን እንቀጥላለን ነው እንጂ የምትለው ሰበን ወተን ሶማሊያን እንዲዝ እናረጋለን ማለት ለማን እንዲጠቀም ምነው መታደርገው እንደዛ እንዳውም ሶማሊያ እንኳን ወደ ኋላ ብታፈገፍክ እኛ ምናደርገው ምንድነው አሁን ከጦርነት እስካልገጠምን ድረስ ከሶማሊያ ጋር ካልሻባብ ጋር ያለውን ገማቆም የለብን ብታፈገፍክ እንኳን እሱ አሁን ዋናው አጣላት ኢትዮጵያ ነች ብላ ብታፈገፍክ እንኳን ከአለም አቀፍ ሰፖርት የምታገኘው ከአለም አቀፍ ሀገራት ከሌሎች ሀገራት ከመራባውያን ምናምን አንድ ሰፖርት ያገኘች ያለችበት ነገር ኢትዮጵያ ይሄን ያንን ጥዬ ያንን መጫወቻ ካርዴን ጥዬ ወጣለሁ አይባልም እዛው ዋጋ ከፍላለሁ አልሻባብን መደምሰሱ እንትን ላይ ይቀጥላለሁ ምናምን ነው መባል ያለበትና የአሜሪካ ጠቅለል ሳረገው የአሜሪካ ችግር ውስጥ ችግር እንኳን አለለው አስልተው የሚገቡበት ነው ግን መሃል ላይ ዳይሌማ ውስጥ የገቡበት ምክንያት እንትኑን እየፈለጉት ግን ኢትዮጵያ ቀጥሎ የምትወስደው እርምጃ አልሻባብን ያጠናክረዋል ከዛ እዚህ አካባቢ ፍጥጫ ስለነገሰ አልሻባብ በጣም ከተጠናከረ ደግሞ ቀውስ ይፈጠራልና አስቸጋሪ ካሁኑ ገና የሶማሌ ፓይሬቶች ዘረፋ ጀምሯል አይደለም ባህር ላይ ዘረፋ ጀምሯል አንድ ሁቲ ላይ እዚህ ጋር ጦርነት እየተካሄደ ነው አሜሪካና እንግሊዝ ሁቲን እያጠቁ ነው የመለ እስራኤል እንደቀጠለ ነው እየሰፋ ነው ሂዝቦላ እየገባበት ጦርነቱ ላይ ማለት ነው። ኢራን ኢራቅ ውስጥ የሚገኙ ታርጌቶችን ፓኪስታን ውስጥ የሚገኙ ታርጌቶችን እየመታች ነው የአይሲስንም የሌላም ፓኪስታን ዛሬ መልስ ሰጣለች ለኢራን ጥቃት እኔ ሙሉውን ምስል ሳየው በጣም ሰፊ ወደ ሆነ ጦርነት እየገባ ነው ዓለም እየሰፈነው ሰፊ ነው እየሰፋብኝ ታጅ ነው አሁን መካከለኛው ምስራቅም ያለው እዚህ አፍሪካ ቀይ አካባቢም ያለው የሚያዝ ነው አሁን ሶማሌ ተወጋለች ወይ ተነስተ ምናምን ስትለኝ የሚያሳስበኝ እኔ ነገርየው እንዲች ጠቦ እዚህ ውስጥ የሚታይ ጉዳይ አልሆነብኝም የነዚህ ሀገራት መወራወር መሃል ላይ እንዳያገኘን ፍራታሊ ወይ ጦርነቱ በዛ መልክ እንዳይጀምር በሌሎች ሁሉም እየተነሳ የዓለም አቀፍን ህግ እየጣሰ አንዱ አንዱን እየደበደበ ኦኬ እየተባለ ምንም እንዳልተፈጠረ የሚከድበት ጉዳይ ስለሆነ ሁቲ ያሉት የሁቲ አማጽያን በየአቅጣጫው ነው የሚተኩሱት አሜሪካና እንግሊዝ ለዛ መልስ እየሰጡ ነው ሚድል ኢስት ውስጥ እንደዛ ቀድም እንዳልነው እየሰፋ በመጠኑ እየሄደ ነው
ኢራን እየገባችበት ነው በቀጥታ ጦርነት ውስጥ። በፊት በተዘዋዋሪ ነበር፣ ሁቲን በመርዳት አማስን በመርዳት ሂዝቦላን በመርዳት ነበር። አሁን በቀጥታ እየተኮሰች ነው። ይሄ ነገር አሰላለፍ ውስጥ ከገባ እንዳንገባኛ እዛ ውስጥ ነው ስጋቴ። ይሄ ከሶማሊያ ጋር የሚሰለፍ ከኢትዮጵያ ጋር የሚሰለፍ የሚባል ነገር ውስጥ ከተገባ በተለይ ዩኤኢ ከዩኤኢ ጋር እየዛተ ነው ብዙ ጊዜ እንትና ሁቲ የሚባለው ቡድን ዩኤኢ ሶኮትራ የሚባል እዛው አካባቢ ደቡብ የመን ላይ ሁለት እንትኖች አሏት፣ ወደቦች አሏት፣ የጦር ካምፕ ይሰራችባቸው ሞካና የሆነ አንድ ስም ያለው። ከዛ ሶኮትራ የሚባል መሀል ላይ ያለ ደሴት ደግሞ በአቤል መንደብ ጋር ልትገባ ስትል እዛም ላይ ምን እየገነባች እንደሆነ እንኳን እስካሁን አይታወቅም። ሚሊተሪ ፋሲሊቲ እየገነባች ነው ይባላል። የሁቲ አማጽያን እያስጠነቀቁ ዩኤኢን ለመምታት ከገባሽበት እዚህ ውስጥ የመጀመሪያ የምንመታው ዩኤኢን ነው እያሉ ነው። አሁንም እስካሁን ድረስ አሜሪካኖቹ ምናምን እስራኤሎቹም እየመከቱ እንጂ ብዙ እየተወረወረ ነው። አሁን ግን መጠቃት ስለጀመሩ ከዩኤኢ ጋር እኛን ደርበው እንዳያዩን ስጋት አለኝ። በዚህ ምክንያት እዛ የምናገኘውንም ወደብ ሆነ ሌላም ጥቃት ሊያደርሱ ይችላሉ የሚል ስጋት ስላለኝ፣ ከሶማሊያ ብቻ ላይሆን ይችላል ሊሰፋ ይችላል የሚለው ነው እንዳውም ትልቁ ስጋቴ። ስለ አንጻር ሲታይ ስለ አንጻር ስናየው ማለት ነው። ጥሩ። ምናልባት እንደው ለመጠቅለያም ይሆንናልና ትናንት ከዚሁ ከኢትዮጵያና ሶማሊያ ፍጥጫ ጋር ተያይዞ አንድ ትልቅ ክስተት ነበር። የኢትዮጵያ አየር መንገድ እንዲመለስ ወደ ሶማሌላንድ ሀርጌሳ እየበረረ የነበረ አውሮፕላን ሁለት በረራዎች ነበሩ ትናንት። አንደኛው ጠዋት ላይ እንዲሄድ እንዲያርፍ መደረጉ ቢታወቅም ሁለተኛው ግን በሶማሊያ መንግስት ትእዛዝ እንዲመለስ መደረጉ ተሰምቷል። ምን አይነት አንደምታ አለው? ሶማሊያ ጸባጫሪ ድርጊት ይሄ እንደ ጸባጫሪ ድርጊት ሊቆጠር ይችላል? አዎ፣ ያው አሁን ይሄ ከሶቨርኒቲ አንጻር ስታየው ራሱ ማዕከላዊ መንግስቱ ላይ ዲፔንድ ማድረጉ ለእነሱ ክርክር ይጠቅማቸዋል፣ ለሶማሌዎቹ ክርክር። አየር መንገዳቸውን እንኳን እነሱ ናቸው እየተቆጣጠሩ ያሉት ማለት ነው። የሶማሊላንድ ወደ ሀርጌሳ የሚደረግን በረራ ብዙዎቹ እያሉ ያሉት ይኸው ማዕከላዊ መንግስት ነው። ያቺ ሪጅን ነች፣ ሪጅን ባትሆን የራሷ መቆጣጠሪያ አይኖራት ነበር አይነት ክርክር። ግን ለ30 ዓመታት ራስ ገዞና ከሶማሊያ ተነጥላ ያለች ሀገር ነው። እኛማ እሱን ብዙ ጊዜ ደጋግመን አንስተነዋል። ግን አንድ እያሳዩ ያሉት በኋላ እንደሰማሁት ያልታወቀ ቦታ አርፎ ከዛ ገብተዋል የሚል ነው። ከዛ ቀደም የኢትዮጵያ ሰራዊቶችም በሀርጌሳ ጎዳናዎች ላይ ታይተዋል። የበፊት ይሁን አላረጋገጥኩትም፣ እሱም አልተረጋገጠም። ግን ቪዲዮዎች ሲታዩ ነበረ፣ ቀይ ቦኔት ያደረጉ እንትን የአየር ኃይል የአየር ወለድ ነው ይባል ሪፐብሊካን ጋር እዛ ሲታዩ ነበር። እና ገብተዋል እየተባለ ነው። ከዛ ቀደም ብሎ በወጡ መረጃዎች እነ ደመቀ እነ ምክትል ጠቅላይ ሚኒስትር ደመቀና ትልልቅ ባለስልጣናትን የያዘ ዴሊጌሽን ቲም ተወካይ ቡድን ሄዶ ውይይት ካደረገ በኋላ ጠቅላይ ሚኒስትር አብይ አህመድ ይጎበኛሉ ሶማሊላንድ። እና በታሪክ ወንበር ላይ ያለ የአንድ ሀገር መሪ ሲጎበኛት ለመጀመሪያ ጊዜ ይሆናል ሶማሊላንድ፣ እና ትልቅ ታሪካዊ ክስተት ነው የሚል አንዳንድ የምስራቅ አፍሪካ ተንታኞች ጽፎ አይቻለሁ። እንደውም አንዳንዶቹ አረጋግጠናል ደውለን ሁሉ ምናምን እያሉ ሲጽፉ አይቻለሁኝ። ግን ሊሄዱ የሚችልበት አጋጣሚ እድል ይኖራል ለማፍጠን ከፈለጉ ማለት። ግን እንደዚህ አይነት ልምዳላቸው ትኩሳቱን እየበለጠ አያጋግለውም እኮ። ኔጌቲቭ ነገሩን ላወራልህ ነበር፣ አሉታዊ ነገሩን ጠቅላይ ሚኒስትሩ እንደዚህ አይነት ልምድ አላቸው። ምን አይነት ልምድ መሰለህ? ከኤርትራ ጋር ታረቁ ከተባሉ በኋላ ምናምን ሰው ሲል እንዳውም ተናደዱ አይነት እርምጃ ይወስዳሉ። እንዳውም በደንብ ይጮሁ ብለው ከኤርትራው ጋር ቶሎ ቶሎ እዛም ጎንደርም አዲስ አበባም ቶሎ ቶሎ መገናኘት፣ እጅ ለእጅ ተያይዞ መሄድ ምናምን ያሳያሉ። አሁን በቅርቡ ጊዜ ኢጋድና የአፍሪካ ህብረት ኦልሞስት ሶማሊያን የደገፈ ግን የተለሳለሰ መግለጫ ወጡ። እንዳውም የኢጋዱን ሶማሊያ ተቃውመዋለች። ስትቃወሙ ጠቅላይ ሚኒስትሩ ወርቅነህ ገበየሁና ሙሳ ፋኪን ወንጪ ጋብዘው ሲተቃቀፉ አይታል። እልህ ነው። እልህ ማለቴ
ለምንድነው ከኔ ጋር ናቸው የሚል ማሳያ ነው። አሁንም ዓለም ቢጮህም ጉዳይ አይደለም አይነት እርምጃ ወስዳሉ። ግን አዋጭ አይደለም በኔ እምነት መጣዳደፉ አዋጭ አይደለም። የዲፕሎማሲ መገለል ነው። ሁለተኛ ሰከን ብሎ ለማሰብ ጊዜ መወሰድ አለበት። ለምሳሌ የምትሰራውን ነገር አንዳንዱን ነገር ባለፈው ጊዜ ብያለሁ፣ ለምንድን ነው ግልጽ መውጣት ያለበት? ትላንትና ሱ 30 ነው ትላንት ወዲያ ነው ሱ 30 የሚባል ተዋጊ ጀት መግዛታችን ለምንድን ነው ያወጅ ነው ብዬ እያሰብኩት ነበር። አገራት እንዲያረጋሉ ወይ ሲታጠቁ ይሄ ያለኝ ይላል ወይ? ሚሊተሪ የሚሊተሪ ኢንተለጀንስ የአንድ ሀገር ሚሊተሪው ምን ያህል ከፐብል ነው የሚለውን በጣም በረቀቀ መልኩ የሚያጠኑ ሌሎች ናቸው እንጂ የራሱ ሀገር እንትን ይሄ ያለኝ አይደለም። ለምን ሌላውን ሀገር ያዘጋጃል? ሳስበው በጎጎኑ ምናልባት ጦርነት የምታስቡ ከሆነ ይሄው እኛ ታጥቀናል ሊሆን ይችላል። በተቃራኒው ካየው ግን ልክ በእኛ መጠን እናንተ ደግሞ ታጠቁ የሚል ደግሞ እንትን ይሰጣል። እና አንዳንዱ ነገር ግብረ መልስ የሚሰጥህ ግብረ መልስ አሉታዊ ሊያደርግ ስለሚችል ባለፈው ጊዜ ምን ብዬ ነበረ? የሶማሌላንድን ድርድር ስናረግ ምን ስናረግ ልክ ሶማሌላንድ ጋር ጨርሰን ከዛ ዲፕሎማሲ ስራ በእኛ በኩል የሚሰለፉትን አሰልፈን ልኡካን እየተላኩ ጥቅሙ ይሄ ነው ዳት ይሄ ነው እናንተ እንዲታገኝ ካልን በኋላ ዱብ ማድረግ ሲገባ መሬት ለምንድን ነው ቀይ ባህርን በኃይልም ቢሆን በምንም የሚለው ለምንድን ነው ያደረጉት? ንግግሩን ጥቅም እንዳለው ሁሉ አንድነትን ለማምጣት አገር ውስጥ ያለ ነገርን ለማረሳሳት ጥቅም እንዳለው ሁሉ ወይም በአንድ ጎን ለማሰለፍ ጉዳትም አለው። እነዚህ ሀገራት ላይ ስጋት በመጫሩ ምክንያት ተቃርኖ እንትን ውስጥ ገባን፣ ቅራኔ ውስጥ ገባን። አሁን ሬድዋን ሁሴን በቀደምለት አማካሪ ሲሉ ሰማኋቸው ምን ይላሉ፣ አገራት ስጋት ገብተው ነበር ቀይ ባህር ስናነሳ፣ እኛ ግን ይኸው በሰላማዊ መንገድ ጨረስ ነው። ስጋት ሳይገቡ መጨረስ ይቻል ነበር። የኔ አስተያየት እሱ ነው። ምን ስጋት እንዲገቡ አስደረገን? ያን ሌክቸር መስጠት ስጋት እንዲገቡ ማድረግ ምን አስፈለገ? መጨረሻ ላይ አልቀረም አይደለም፣ ያው ያን መግለጫ ማውጣታቸው አልቀረም። ግን ከዛ በፊት ስጋት ውስጥ ገብቶ አሰላ አንድ ላይ እንዲሰለፉብህ ለምን እንደምታረገው ያቺ ለጠቅላይ ሚኒስትሩ ለፓርላማው የሰጧት ፕሬዘንቴሽን ብትቀርስ። ከዚህ የተነሳ የመለስ ዜናዊን ተናግረል። የመለስ ዜናዊ የአባይ ፕሮጀክት ኤክስ ተብሎ ከዚህ በፊት ተናግሬ ያለው ፕሮጀክት ኤክስ የአባይ ፕሮጀክት አባይ ላይ ከታሰቡ አራት ትልልቅ ፕሮጀክቶች ትንሹ ነው። አሜሪካኖቹን አያጠኑት ትንሹ ነው። አሁን የሰራ ነው አትችሉትም ለሚቀጥለው 100 ዓመት ብለው የተቀመጠ ፕሮጀክት ነው። ለዚህ ላይ አንስቶታል። ግን እንትን ሲጥል ለግብጾች እየነገር አይደለም። ምንድን ይባል የመሰረተ ድንጋይ ድንገት ነው። ድንገት ሲቹዌሽኑን ጠብቆ ኤክስፕሎይቲንግ ዘ ሲቹዌሽን ይሉታል እንትሎች። አንተ አልፈጠርከውም የግብፅን ስፕሪንግ የአረብ ስፕሪንግ እኛ አልፈጠርነውም። ያ ማዕበል ሲመጣ ግብጾች በውስጥ ሲጠመዱ ድንገት ሄደና ቁጭ አረግ። ባያደርግ ኖሮ ቀድሞ ስለ አባይ መገንባት ዝም ብለን ብንለፈልፍ ግብጾች ውስጥ ከመፈረካከስ ይልቅ በእኛ አንድ ይሆኑ ነበር። አንድ ሆኖ ይቆማል። ስለዚህ አንዳንድ ነገሮች አስፈላጊ አይደሉም። ለቦስቲንግ ለሾው ለካሜራ ፉጆታ ከመዋል ውጭ ምንም አስፈላጊ አይደሉም። እንደሱ አይነቶች ነገሮች ነው ያያሉ። በትናንትና ሁለት ጊዜ ሱ 30 ራሽያ ሰራሽ ተዋጊ ጀትና ባይራክታር አኪንቺ የተባለ አዲስ የባይራክታር የቱርክ ኩባንያ ኢትዮጵያ መረከቧን እንግዲህ ከትናንት በስቲያ ፊልድ ማርሻሉና እንደዚሁም የአየር ኃይሉ አዛዥ ጀነራል ይልማ መርዳሳ ተናግሯል። በቀጠና ያለው ትኩሳት ይበልጥ እየተወሳሰበና እየተጋጋለ ነው። እንዳልከው ማንተ ደግሞ ያየው ሰፊ ምስል አለ። የመካከለኛው ምስራቅ ያለው የሐማስ እስራኤል ጦርነት
በቀይ ባህር ላይ ደግሞ የሃውቲ ታጣቂዎች ከአሜሪካና እንግሊዝ ጋር ያደረጉት ያለው የተኩስ ልውውጥም አለ። ይህ እንግዲህ ከኢትዮጵያና ሶማሊያ ውጥረት ጋር ተዳምሮ ምናልባትም ዓለምን ወደ ሌላ አይነት ትልቅ ሶስተኛ ጦርነት ያንደረድራት ይሆን የሚለው በቀጣይ የሚታይ ነው የሚሆነው። አሚጎ ዛሬ እዚህ ላይ እንቋጭ። የተወደዳችሁ የአንዳፍታ ቤተሰቦች፣ የዛሬው የአንዳፍታ ትንታኔ ዝግጅታችን ከአማረ መኮንን ጋር የነበረን ቆይታ ይህን ይመስል ነበር። የኢትዮጵያና የሶማሊያ ትኩሳት ወዴት እያመራ ነው ስንልም ጠይቀን በርካታ ሰበዞችን መዘናል። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን።